የኢትዮጵያ የአምስት ሺህ ዓመት ታሪክ ካልተዘመረለት ኢያሱ እስከ ተዘመረለት ኢህአዴግ መጽሐፍ 2 በፍስሐ ያዜ ካሳ 2004 ዓመተ ምህረት አዲስ አበባ። የመጽሐፍ መቅረጽ ድምፅ በአብነት ሀብቴ። መግቢያ። ይህ መጽሐፍ ኢትዮጵያ የአምስት ሺህ ዓመት ታሪክ ከኖህ እስከ ኢህአዴግ በሚል ርዕስ መጽሐፍ አንድ ተብሎ በ2003 ዓመተ ምህረት የታተመውና ለአንባቢያን የተሰራጨው ተከታታይ ክፍል ነው። በመጀመሪያው መጽሐፍ ከኖህ እስከ ኢህአዴግ ዳግማዊ ምኒልክ ድረስ የነበረውን የኢትዮጵያን ታሪክ ማንበባችን ይታወሳል። ያን የ5800 ዓመታት የረዥም ዘመን ታሪክ በ456 ገጾችና በ81 ምዕራፎች ከቃኘን በኋላ የ100 ዓመት ታሪክ እንደሚቀርንና ከልጅ ኢያሱ ጀምሮ እስከ ኢህአዴግ ዘመን ድረስ ያለውን ታሪክ በመጽሐፍ 2 እንደምንመለስበት ተነጋግረን ነበር። እናም ቁጥር 2ቱን መጽሐፍ ካልተዘመረለት ኢያሱ እስከ ተዘመረለት ኢህአዴግ በሚል ርዕስ ጠብቁት ብዬ በገባሁ ቃል መሰረት አሁን እነሆ ብያለሁ። ይህም የመጨረሻው ክፍል ነው። የቋረጥ ነው ምዕራፍ 81 ላይ ስለነበረም የምንቀጥለው ምዕራፍ 82 ብለን ይሆናል። ከኖህ እስከ ኢህአዴግ የሚለውን የመጀመሪያው ክፍል መጽሐፍ በሚመለከት ከጠበቅሁት በላይ በሆነ ሁኔታ ከሰሜን፣ ከደቡብ፣ ከምዕራብና ከምስራቅ እንዲሁም ከመሃል ከተማ ከ1000 በላይ የሆኑ አንባቢያን አስተያየት ተቀብያለሁ። ከእነዚህም ውስጥ አንድ ግለሰብ ብቻ ከአዲስ አበባ የተቃውሞ ድምፁን ከማሰማቱ በስተቀር ሌሎች ሁሉ አበጀህ የሚል መሆናቸው ድፍን የኢትዮጵያ ሕዝብ የተስማማበት መሆኑን ለማረጋገጥ ብችልም ፍጹም ስራ ነው ብዬ ግን አልተማመንበትም፣ አልደመድምም። ስለዚህ መጽሐፍ አንድን ያላነበባችሁ አንባቢያን ካላችሁ በዚህ አጋጣሚ እንድታነቡት ሳበረታታ ከንባብ በኋላ የሚኖራችሁን ማንኛውንም አይነት አስተያየት ለመቀበል በመፈለግና በመዘጋጀት ነው። እዚያ ተከታይ ክፍል የሆነው ይህ መጽሐፍ 2 ደግሞ የቅርብ ጊዜ ታሪክ ነውና ሁሉንም አንባቢያን የሚያስደስት ሆኖ ላይገኝ ይችላል። ቢሆንም ግን ታሪክ ነውና በታሪክነቱ እንጂ በወገንተኝነት ለማንበብ መዘጋጀት ከእናንተ አይጠበቅምና ያን እንዳታደርጉ እመክራለሁ። ስህተትና ግድፈት ከተገኘ ስህተቴን ለማረም፣ ግድፈቴን ለማስተካከል በደንብ የተዘጋጀው ልሁን እንጂ ለምን እኛን፣ ለምን እሱን፣ ለምን እኔን የሚሉ ወገንተኝነትን መሰረት አድርጎ ተቆርቋሪነትን የተላበሰ የሚመስል የሚሰነዘሩ አስተያየቶችን ለመቀበል አልዘጋጅም። ምክንያቱም ታሪክ ስለሆነ። በተረፈ እንደተለመደው እንደ ኢሮፓያን አቆጣጠር ከሚሉት በስተቀር የዘመን አቆጣጠራችን ሁሉ በእኛ አቆጣጠር የሰፈሩ መሆናቸውን ገልጬ መግቢያውን መዝጋት አለብኝ። መልካም ንባብ።